ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች ዛሬ ደግሞ በዚህ ቪዲዮ ልዩ አገላለጾችን እናያለን። ስፔሻል ኤክስፕሬሽንስ ኢን እንግሊሽ። ለምሳሌ በጠዋት የምነሳ ሰው ለማለት አን ኤርሊ በርድ ማለት እንችላለን። የፈሰሰ ውሃ አይታፈስም ለማለት እንዴት በእንግሊዘኛ መግለጽ እንችላለን? ሌሎች ብዙ ምሳሌዎችም አሉ። እስከ መጨረሻው ተከታተሉ። A bag of bones እጅግ በጣም ቀጭን ለማለት a bag of bones ማለት እንችላለን። በአረፍተ ነገር ስናይ if you don't eat more you will be a bag of bones ብዙ ማትበላ ከሆነ በጣም ቀጭን ትሆናለህ ለማለት እንደዚህ መግለጽ እንችላለን። a bookworm በጣም አንባቢ ሰው a bookworm ማለት እንችላለን። በምሳሌ ስናይ he is really a bookworm እሱ በጣም አንባቢ ነው ለማለት he is really a bookworm ማለት እንችላለን። በጣም አንባቢ የሆነውን ሰው a bookworm ብለን መግለጽ እንችላለን። a bed of roses ማለት አልጋ በአልጋ ወይም የተስማማ የሚመች ለማለት a bed of roses ማለት እንችላለን። ለምሳሌ በምሳሌ ስናይ life is not a bed of roses ህይወት የተመቻቸ አይደለም ለማለት a bed of roses መጠቀም እንችላለን። an early bird ቅድም ያየነው an early bird በጠዋት የምነሳ ሰው ማለት ነው። በኤግዛምፕል ስናይ he is quite an early bird he gets up at 12 o'clock እሱ የጠዋት ወፍ ነው ሁሌ 12 ሰዓት ነው የሚነሳው an early bird at the end of the day በመጨረሻ ወይም ዞሮ ለማለት at the end of day ማለት እንችላለን። ለምሳሌ at the end of the day I am the winner አቃለው በመጨረሻ አሸናፊ ነኝ ለማለት at the end of day መጠቀም እንችላለን። በመጨረሻ የሚለውን ለመግለጽ bygone is gone ያለፈው አልፏል ወይም የፈሰሰ ውሃ አይታፈስም ለማለት bygone is gone መጠቀም እንችላለን። ለምሳሌ don't worry anymore bygone is gone ብዙ አትጨነቅ ያለፈው አልፏል ለማለት bygone መጠቀም መግለጽ እንችላለን። a black mood ከፍተኛ ድብርትን ለመግለጽ a black moodን መጠቀም እንችላለን። he is in a black mood ካልን እሱ ከፍተኛ ድብርት ላይ ነው ወይም በጣም ደብሮታል የሚለውን ሊገልጽ ይችላል። a black mood ማለት ከፍተኛ ድብርት የሚለውን ያመለክታል። all I can say መጨረሻ ላይ ማለት የሚችለው የሚለውን all I can say ማለት ትችላላችሁ። በምሳሌ all I can say is be honest to our customers በመጨረሻ ማለት የሚችለው ለደንበኞቻችን ታማኝ እንሁን all I can say affluent ሀብታም ወይም ባለጸጋ የሚለውን ለመግለጽ affluentን መጠቀም እንችላለን። ለምሳሌ Hannah's parents are very affluent ካለን የሃና ቤተሰቦች በጣም ባለጸጋ ናቸው ወይም ሀብታም ናቸው የሚለውን ይገልጽልናል ማለት ነው። burn the candle at both ends ሻማውን በሁለቱም ሳይድ ማቃጠል ማለት ነው። ቀጥተኛ ትርጉሙ ግን ውጥረት ውስጥ መሆንን እንደዚህ መግለጽ እንችላለን። ለምሳሌ you look exhausted today have you been burning the candle at the both ends ዛሬ በጣም የደከመ ትመስላለህ ውጥረት ውስጥ ነው ወይም በስራ ቢዚ ሆናል የሚለውን ይገልጽልናል። እንግዲህ ቤተሰቦች በዚህ ቻናል በፊት የተሰራ the world of proverbs በሚለው ርዕስ ላይ ምሳሌያዊ አባባሎች አሉ። ለምሳሌ ይከክልኝ ልከክልህ ደግሞ ያገሩን ሰርዶ ባገሩ በሬ
አዲስ እረኛ ወይ አስበላ ወይ አስተኛ፣ ሁሉም ያልፋል እስኪያልፍ ያለፋል። ሌሎችም ደግሞ ብዙዎች አሉ። ከወደዱት ይህን ቪዲዮ ላይክ ያድርጉ። ምሳሌያዊ አባባሎችን በዚህ ቪዲዮ የተሰራለት ታገኛላችሁ። ይሄ ፓርት ይቀጥላል። ልዩ አገላለጽ ስፔሻል ኤክስፕሬሽን ፓርት 2 ይቀጥላል። ይህንን ቻናል ላይክ ማድረግ እንዳትረሱ። ሳብስክራይብ ያድርጉ፣ ሌሎችም ያጋሩ። ሳብስክራይብ በማድረግ ቤተሰብ ይሁኑ።